የተከመረስ አልሱ ነው እዛ 8 ሰዓት ላይኛ የከባድ መሳሪያ ዳና ሰማነ ሲሰማ ከዚያ ጥቂት ቆይቶ ተሊለይ የኛም ይሆን ሰው ነበር ዘበኛው ማለት ነው እሱ አረ አካባቢው ላይ እናንተ ክምር ተቃጠለኑ ባካችሁ ምን በድንጋጭ ወድቻለሁ ምናምን አለኝ ስለዚህ ተባራገገ ምጅምር ባለቤቱ ደረሰ ከዚያ ተካካተለኛ ስንደርስ እንዲሁም የከተማው ሰውም ቀድሞን ዚሁን ያገኛል እንግዲህ በግምት ምን ያህል ይባል የግምታው የገበሬ ስራ ግምታው ይስራ በግምት እንዴ ስንት ኩንታል ይወጣው ነበር እሄ የተቃጠለው ይሄ የተቃጠለው ቢያንስ በእንት ነውኛ ምጅምር ምን ሰፍረው በቆረ ተቆረቆንደው ነው አስተቆረቆንደው ቢያንስ አንድ 30 ኩንታል 40 ኩንታል የሚወጣው ያ 8 ሰዓት ነው እንደተኛ ነው የነበረ ራሱ ነው ከብት ቤት ነው ተንቼ ነበር አንደኛው ፈንድቶ ሁለተኛው ሲደግም ቀናብያለሁ በቃ የሰዓት ምዝግዝግ ነው የሰዓት ምዝግዝግ በባህሩ ላይ እንዳለ ሲመጣ እንዲብየዛ አይበል እዛ እንዳየው ሰዓቱ ማለት ነው እዚያ የፍንዳ ተመልክ የት ላይ እንደፈነዳ ግን አልተኝ ሲፈነዳስ ፍንዳታው እንዴት ነበር አይዛ ዛሬ ቀላል ቀላል ያለ ነው ዛሬ እንደሰለስ ነው አይሆን ቀላል ያለ ነው ምን አይነት እንደሆነም አይገባኝም